መንገድ ራሷን እንድትችልና ሰላምም እንዲሰፍን በማስተዋልና በታማኝነት ሀገራችንን ለማገልገል የሞከርን ብቻ ሳንሆን ህይወታችንንም የሰጠን መሆኑን እንዲታወቅ ወይም እንዲታወስ ነው። የለውጥ ሽግግሩን በሰላማዊ መንገድ ስኬታማ ለማድረግ ከተመከረው ጥረት ሌላ ለሀገራችን አንድነትና ሰላም ጠንቅ የማይመዘዝ መዘዝ የሆነውን ችግር ለማስወገድ ከጊዜው ወታደራዊ አስተዳደር ደርግ ጀምሮ እስከ ኢትዮጵያ ብሔራዊ ሸንጎ አራተኛ ጉባኤ ድረስ የተላለፉትን ውሳኔዎችና የተወሰዱትን የሰላም ርምጃዎች እንደገና በዚህ መድረክ ማተት አስፈላጊ አይመስለኝም። በዚህ ረገድ እስከዛሬ ያልገለጽኩትና ህዝቡ ሊያስተውለውም ሊያውቀውም የሚገባው ነገር አንደኛ የኤርትራ ገንጣዮች ከኤርትራ ክልል ውጪ ያለው የኢትዮጵያ ህዝብና አመራሩ አዳሃሪና ኋላቀር ነው። እኛ ማርክሲስቶች ሌኒኒስቶች ነን የምንቃወመው ስርዓቱን ነው በማለት በዚህ አስተሳሰብ ስለ ነገዱበትና ሀገሪቱንም በጽኑ ስለበደሉ ለሀገር አንድነትና ለሰላም ስንል እውነት ችግሩ ይህ ከሆነ ከልብ በሪዮት ዓለምም ለመጣጣም ስንነቀል ለውጥ አድርገናል። ዛሬ የሚታየው እውነተኛ ገጽታቸውና ባህሪያቸው ለኛ እንዳሁኑ ግልጽ ባለመሆኑ የምንዋጋው በኤርትራ ምድር ተንሰራፍቶ የተቀመጠውን የያንኪ ኢምፔሪያሊዝም ነው በማለታቸው አሜሪካንን ስናስወጣ ዛሬ ደግሞ መልሰው በኢትዮጵያ ያለውን አዲሱን የፖለቲካ ስርዓት ነው የምንቃወመው በማለት በአሜሪካና በምዕራብ ሀገር ከተሞች ሽር ጉድ ማለት ብቻ ሳይሆን ለሰላም እንደሚታገሉ መስለው በመቅረብና በሰባዊ እርዳታ መልክ ጦርነቱን ለማስፋፋት ያስቻላቸውን ድጋፍ አግኝተዋል እያገኙም ነው። ሶስተኛ ሁሉም ወይም የኤርትራ ህዝብ ሳይሆን ጥቂቶቹ ነቃን የሚሉት ከሌላው ክልል ህዝብ በበለጠ ሁኔታ ዝና ወዳዴና የስልጣን ጥም በሽታ ያለባቸው መሆኑን በማወቃችን እኛ ጎጠኝነትንና የአካባቢ ስሜትን ግምት ውስጥ ሳናስገባ ለኢትዮጵያ አንድነት እስከበጀ ድረስ ለዚያውም ታላቅ የህዝብ ትችትና ተክሳስ ጭምር እየደረሰብን ጀነራል አማን አምደ ሚካኤልን የሀገራችን ርዕሰ ብሔር ከማድረግ ጀምሮ ከመንግስት ምክር ቤትና ከፖለቲካ ቢሮ ጀምሮ በሀገሪቱ ተቋሞች ሁሉ በሙያና በብዙሃን ድርጅቶች በኢትዮጵያ ሰራተኞች ፓርቲ አመራር ላይ በአብዮቱ አፍላ ወቅት በሀገሪቱ ስልጣን የባለጉትንና ህዝብን የበደሉትን ባለስልጣኖች የመመርመርና የመቆጣጠር ከፍ ያለ ህጋዊ ስልጣን ባለው ኮሚሽን ውስጥ ወዘተ ከማንም በተሻለ ቁልፍ ቦታ ላይ ያስቀመጥናቸውና ያመንናቸው ሁሉ ከሶስት አራተኛው በላይ ሲከዱንና ጥለውን ሲሄዱ ከጦር ኃይሉ ልዩ ልዩ ክፍሎች በዲሞክራሲያዊ መድረክ ተመርጠው በደርግ አባልነት ከኛ ጋራ የተሰበሰቡ ኤርትራን የመገንጠልና የማስገንጠል አላማቸው ስላልተሳካ እነሆ ዛሬ አብዛኛዎቹ የሻቢያና የወያኔ የፖለቲካና የጦር መሪ ከመሆናቸው በላይ በሰላም ድርድር መድረክ ላይም ያላንዳች ሀፍረት ገንጣዮችንና አስገንጣዮችን በመወከል ተሳትፈዋል። የኢትዮጵያ ህዝብ ሆይ ከዚህ በላይ ምን ማድረግ ይቻላል? ጥያቄው የሥርዓት ጥያቄ አይደለም። ጥያቄው የፍትህና የዴሞክራሲ ጥያቄ አይደለም። ጥያቄው በግልጽ እንደታየው የተሳትፎ ብቻ ሳይሆን በኢትዮጵያ አንድነት የስልጣን ጥያቄም አይደለም። ይህ ከሆነ ቀደም ብለን ከጡረታ ጠርተን ለነ አማን አምዶ ሚካኤል እና ለነ ተፈሪ ባንቴ ባሏሉበት ቦታ በስልጣን መንበር ላይ እንዳስቀመጥነው ሁሉ በኔ በኩል ዛሬ የኤርትራውንም ወንበዴ አንበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬን ለመስጠት
ዝግጁ ነኝ። የተደራጁትም በራሳቸው አነሳሽነት ሳይሆን በሀገሪቱ ጠላቶች ግፊት ሲሆን እስከዛሬ በራሳቸው ህሊና የሚመሩና ከውጭ ተጽዕኖ ቁጥጥር ነጻ አይደሉም አልመሰሉንም። ብልጭ ድርግም ሲል ይቆይ እንጂ ይህ ሴራ ከተነሰሰ ረጅም እድሜ ያለው ነው። ኢትዮጵያ የምትባለዋን ሀገርና ኢትዮጵያዊ የሆነውን ሰው በታትኖና አውድሞ ትግራይ ትግሪኝ የተባለ መንግስት ለማቋቋም ወስነዋል። ብታምኑም ባታምኑም ማንም መጠርጠር የሌለበት ወያኔን የፈጠረው ወይም የወለደው ብቻ ሳይሆን የሚመራው የኤርትራው ተገንጣይ ነው። ወያኔው በትግርኛ ቋንቋ ፕሮግራሙና በፖለቲካ ፕሮግራሙም የኢትዮጵያ ጥንታዊ ስልጣኔ፣ የረጅም ጊዜ ሉዓላዊነት፣ ያላሰለሰ የኢትዮጵያ መንግስትና የኢትዮጵያ ታሪክ ብሎ ነገር የለም። የትግራይ ትግርኝ ታሪክ ነው። ኤርትራን ተባብረን ነጻ ለማውጣት የሚቀረን ጊዜ በጣት የሚቆጠር ነው። ትግራይን ነጻ አውጥተናል፣ የአማራን ገዢ መደብ እንደመሳለን ነው የሚለው። የሚያደርገውም ይሄንኑ ነው። ለመሆኑ በትግራይ ምድር አንድ የአማራ ወይም የኦሮሞ ብሔረሰብ አባል የበዘበዘበትና ስልጣን የያዘበት ሁኔታ ቀርቶ አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለ ወይ? በኦሮሞ ቋንቋ ፕሮግራሙ እንደ ትግሬው ሁሉ ኦሮሞም በአማራው ገዢ መደብ የተበዘበዘና የተጨቆነ ስለሆነ ነጻ እናወጣሃለን፣ የትግል አጋርህ ነን ነው የሚለው። ይሄ እውነት ነው? ኦሮሞን ወያኔ ከማን እንዴት ነው ነጻ የሚያወጣው? የተፈጥሮ አጋጣሚ ሆኖ የሰሜኑ የባህር በራችን የባዕዳን ወራሪዎች ሲበረቱ መግቢያቸው፣ ሲሸነፉም መውጫቸው በመሆኑ ኦሮሞው፣ አማራው፣ ጉራጌው፣ ወላይታ፣ ከፋ፣ ሀዲያ፣ ከምባታ፣ አፋር፣ ኮንሶ ወዘተ መላ የኢትዮጵያ ሕዝብ በየጊዜው እየሄደ ነጻ ያወጣቸው ነበር እንጂ እነሱ ተመልሰው ነጻ ሊያወጡ እንዲሁ በአማርኛ ቋንቋ ፕሮግራማቸው አማራን ከዚህኛው ብሔረሰብ ነጻ እናወጣለን ለማለት ስለተቸገሩ ወይም ስለቸገራቸው ከጨቋኙና በዝባጅ ደርግ ነጻ እናወጣለን፣ ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርግሃለን ይላሉ። የኢትዮጵያ ሕዝብ ሆይ እውን ደርግ ጨቋኝና በዝባጅ ነበረ? ለመሆኑስ ዛሬ ደርግ አለ? ደከመኝ ሰለቸኝ ሳይል ለሰላሳ ዓመት ለእናት ሀገሩ አንድነት፣ ለኢትዮጵያ ሕዝብ ማህበራዊ ደህንነት እና ሰላም በደሙ የሚዋጀው ታማኝና ጀግናው ሰራዊት የሚዋደቀው ለአንድ ሰው ስልጣን ወይም ወንበር ጥበቃ ነው? ገንጣዮችና አስገንጣዮችን የሚመሩ ሀገር መሪዎችም በኢትዮጵያ የኔን ወንበር ወይም ስልጣን ደርበው ለመያዝ ይሆን? ይህን ሰራዊት ህዝቡ መልምሎ የሰጠንና ከእያንዳንዱ የኢትዮጵያ ቤተሰብና ብሔረሰብ አብራክ ይወጣ እንጂ መንግስቱ ኃይለማርያም ለግል ዓላማው በግል የመለመለው ቅጥረኛ ሰራዊት ነው? በሀገሪቱ ታሪካዊ ጠላቶች በእነሱ በሚረዱና በሚመሩ ጸረ አንድነት ኃይሎች እና በአንድነት ኃይሎች መካከል ዛሬ የሚካሄደው ትግልና የትናንትናውም የአባቶቻችን ትግል ይቅር ለቤቴ ይቅር ለእግዚአብሔር ብሎ የሚያስታርቅ ሽማግሌ ያጣ የባልና የሚስት ጸብ ነው?
የኤርትራ ገንጣይ ጥያቄው የቅኝ ግዛት ጥያቄ ነው። ወራሪው የኢትዮጵያ ሰራዊት ከክልሉ ካልወጣ ሰላም ብሎ ነገርም ድርድርም የለም ብሎ እቅጩን ነግሮናል። ለመሆኑ የወያኔ ዓላማ በታኝ የፖለቲካ ስልት ማንነቱና ተግባሩ ያልገባን ኢትዮጵያን እንኖር ይሆን? ስለዚህም በየክልላችን በየቀያችንና በየቤታችን መጥቶ የአደባባዩን በጀሮ እንዲነግረንና ተግባሩ ምን እንደሆነ ለማየት ተራችንን እንጠብቅ ይሆን? አፋጣኝ ተግባራዊ ፍርድና መልስ ከኢትዮጵያ ሕዝብ እጠይቃለሁ። አባቶች፣ እናቶች፣ እህቶችና ወንድሞች፣ ጓዶች፣ እነዚህን ጥያቄዎች በዚህ መድረክ ያነሳሁትና አንዳንዶቹንም ለማስታወስ የተገደድኩት የኢትዮጵያ ሕዝብ ዘንግቶታል፣ አልተገነዘበውም ወይም አይገነዘብም በማለት አይደለም። ጨርሶ አብዛኛው እውነተኛ ታጋይና ሀገር ወዳድ ሕዝብ በሕይወቱ በሀብቱ በላብና በጉልበቱ ታግሏል፣ በመታገልም ላይ ይገኛል። በአጠቃላይ ረዥምና ፈታኝ መሪር የሆነ መስዋዕትነት ከፍሏል፣ በመክፈልም ላይ ይገኛል። ዛሬ መላው የኢትዮጵያ ወጣት ትምህርት ከሀገር አንድነትና ሰላም በኋላ ብሎ ተነስቷል። የእስከዛሬው ትግላችን ጥረታችንና መስዋዕትነታችን ፍሬ አልባ ሳይሆን ተጨባጭ ፍሬ እያስገኘ በድል ላይ ድል እያስመዘገብን አያሌ የሚያመረቁ ውጤቶችን እያየንና እየጨበጥን ተራምደናል። አንዳንዶቹን ለማስታወስ ያህል በአብዮቱ አፍላ ወቅት የውስጥም የቅርብም የሩቅም ጠላቶቻችን ለረጅም ጊዜ ያለሙትንና የተደራጁበትን ዓላማ ማስፈጸሚያችን ጊዜ ዛሬ ነው በማለት በመሀልና በዳር ሀገር በድንበር በተቀናጀ ሁኔታ ያወጅብንን ጦርነት በአጭር ጊዜ ውስጥና ባልተጠበቀ ሁኔታ አምክነናል። የሀገራችንን 1/5 ክልል ለመቆጣጠር እንደሚችል በፍጹም እርግጠኛ ሆኖ መቆሚያችን አዋሽ ነው ብሎ የዘመተውን የዛያድ ባሬ ጦር እንዳለውም በሲዳሞ እስከ ነገሌ በባሌ መስሎ ኤልከረንና ጊኒርን አልፎ እስከ ጎባ መቃረቢያ በሐረርጌ ኦጋዴን አልፎ ሐረርና ድሬዳዋን ከቦ በማለፍ እስከ ኤረር ጎታ የደረሰውን ጦር ከምንም ተነስተን በመቋቋም በ7 ወር ጊዜ ውስጥ የጦር መሳሪያውን ብቻ ሳይሆን ጫማውን እያወለቀ እስኪሮጥ ድረስ ረግጠን አስወጥተናል። በዚህ ወቅት ሶማሌን ለመርዳት ጸረ አንድነቶችን የበለጠ ለማደራጀት የጃፋር ኤልኑሜሪ ጦር የሰሜን ምዕራቡን የሀገራችንን ክልል በመጣስ መተማን አድራፊንና ኡምሃጀርን የወረረውን ጦር 1 ወር ባልሞላ ጊዜ ውስጥ ተዝረክርኮ እንዲባረር አድርገናል። እርስ በርስ በህዝብ መካከል የሚካሄድ የትጥቅ ትግል ውዥንብርና የስነልቦና ወረራ ከባዕዳን ወረራ የበለጠ ውስብስብና አስቸጋሪ ነው። ዛሬ የገጠመን ይሄ ነው። እንደ ማንኛውም ሀገርና አብዮት የስርዓት ለውጥ እናመጣለን፣ ለህዝብ የሚበጅ ተግባር እንሰራለን ብሎ የተነሳውን ጨቅላ ወጣት ብቻ ሳይሆን ሰራተኛውንና ምሁሩ ሳይቀር በኢሃፓ ስም በገንጣዮችና አስገንጣዮች መሰሪ ዓላማ እና ሻጥር እየተመራ የፈጠረው ችግርና የፈሰሰው የንጹሃን ደም ቀላል አልነበረም። ሌላው ቀርቶ ምንም አይነት የፖለቲካ ዓላማና ግንዛቤ የሌላቸውን የዋህ ባልቴቶችና እናቶች የኡታ ኮሚቴ በማለት እስከ ማስጮህ ድረስ ደርሰው እንደነበረ ታላቅ ትምህርት ሊሆነን ይገባል። ይሁንና ግንዛቤና ጥራት እያደር ነው እንዲሉ ህዝቡ በከተማም በገጠር የጥፋት ምልክተኞችን ከየውሃዎች እየመረጠ
ገቡበት ገብቶ መንጥሮ ሰላሙን መስርቷል። ኤርትራን ለመገንጠል ፍጹም እርግጠኛ ሆኖ በመነሳሳት አስመራን፣ ምጽዋን፣ ባሬንቱን 10 ኪሎ ሜትር ባልበለጠ ርቀት ከቦ የነበረውንና የተቀረውን የኤርትራ ክልል በሙሉ ተቆጣጥሮ ዛሬ ነገ መንግስት አውጃለሁ ሲል የነበረውን ወንበዴ በመስራቅ የተገኘው ድል በሰሜንም ይደገማል። ኃያሉና ድል አድራጊው አብዮታዊ ሠራዊታችን ፊቱን ወደ ሰሜን ያዞራል በተሰኘው ህዝባዊ መፈክራችን የ15ቱን ዓመት የወንበዴ ዝግጅትና ድርጅት በሶስት ወር ጊዜ ውስጥ በመጠራረግና እንዳልነበረ በማድረግ በመጨረሻው በሱዳን ጠረፍና በሳህል ተራራ ላይ በማንጠልጠል ሀገራችንን ከመንገንጠል አድነናል። የኢትዮጵያ ህዝብ ሆይ በጋራ ክንዳችን በአላማ አጽናታችን በማይበገረው ህብረታችንና አቤቱ ባስገኘልን ንቃትና ድርጅት ነው ይህንን ሁሉ ጠላት የማለት የጠላት ጎራ ባጭር ጊዜ ውስጥ እንደ ጉም በትነን ባገኘነው አንጻራዊ ሰላምና መረጋጋት ከፊል ኃይላችንን ለኢኮኖሚ፣ ለማህበራዊ፣ ለአዲሱ የፖለቲካ ስርዓት ግንባታ ለማዋልና በታሪካችን በአይነቱም ሆነ በመጠኑ ታይቶ የማይታወቅ በአፍሪካ ሀያል የሆነ የመከላከያ ኃይል ለመገንባት የቻል ነው። የሚያሳዝነው የሚያንገበግበውና የወቅቱ አጀንዳ ይህንን አኩሪና አመርቂ የድል ሂደት ሳንደመድመው የትግራይ ህዝብ አረብ ወይም ተገንጣይ ሊሆን አይችልም፣ ከነዚህም ጋራ አይተባበርም፣ ምንም የሚያሳስባችሁ ነገር የለም እየተባለ በሻቢያ መሪነትና አደራጅነት በኢሰፓኮ እና በኢሰፓ ጥላነት ወያኔ ባጭር ጊዜ ውስጥ መቀፍቀፉ ነው። የሻቢያ ከመቃብር ማንሰራራትና ዛሬ በሁለቱ ቁንጅት የመገንጠልና የማስገንጠል በአጠቃላይ ኢትዮጵያን የመበተን ዘመቻ መስፋፋቱ ነው። እንዲህም ቢባል ገንጣይና አስገንጣይ ጎጠኞች አላማ ለእኛ የተሰወረ ካለመሆኑም በላይ እናታችን ኢትዮጵያ ከምትኖርበት የጂኦ ፖለቲካ ክልል ሁኔታ ዘላለም የችግር ደሴት መሆኗን ስለምናውቅ እና ስለምንረዳም የጥላቶቻችንም ብዛት ብቻ ሳይሆን እንደ ቀድሞው መሳሪያ ተቀባይ መሆናቸው ቀርቶ እስከ ኬሚካልና አቶሚክ ቦምብ ድረስ ማምረት የጀመሩና የማምረትም እቅድ እንዳላቸው አስተማማኝ መረጃ ስላለን እኛን እስከ ዛሬ ድረስ ባደረጉት ጥረት ከማዳከማቸው ባሻገር ለመበታተንና ቢቻላቸው ጨርሶ ለማጥፋት ወይም ለማውደም ያላቸውን ፍላጎት ስለምንገነዘብ በህዝባችን በኩል ስትራቴጂካዊ ጠቀሜታው አልተጤንም ወይም በጎ ትርጉም አላገኘልንም እንጂ እንሰባሰብ፣ እንደራጅ፣ እንታጠቅ፣ ለነሱ መቃረቢያና የአራዊት መፈንጫ በሆነው ድንበርና ለመሬታችን ላይ ህዝብ ይስፈር፣ በመዋዕለ ንዋይ በሳይንስና ቴክኖሎጂ እጅግ ስለተቀደምን ከእያንዳንዳችን የዕለት ግላዊ ፍላጎት ተቆጥበን ለሀገራችን ዘለቄታዊ እድገትና ደህንነት በአቅማችን እየኖርንና እየቆጠብን ያለንን መዋዕለ ንዋይ ስትራቴጂካዊ ጠቀሜታ ላለው ጉዳይ እናውል ከማለታችን ሌላ ይታወስ እንደሆን ኢሰፓኮ ሁለተኛ መደበኛ የማዕከላዊ ኮሚቴ የሀገሪቱን የረጅም ጊዜ የሰላምና የህልውና ችግር፣ የዓለምንና የአካባቢያችንን የኃይል አሰላለፍና ሁሉም ለማስመሰል ሁለት ማጂክ ወይም ደግሞ የሰው ልጅ የሚሰቡ ቃላቶች ማለትም ሰላም፣ ዴሞክራሲ እያለ ያደናግር እንጂ በተግባር የሚታየው እውነታ የነበረ ያለና ወደፊትም የማይለወጥ ሁሉም የሚጠቀምበት የኃይል ፖለቲካ ስለሆነ የገጠሙንን የረጅም ጊዜ ፈተናዎችና የወደፊቱንም ስጋት አገናዝቦ
አንድ ቋሚና ፍቱን የሆነ የመከላከያ ዶክትሪን ወይም መመሪያ ጥናት አቅርቦ መወሰኑን ላስታውስ ወዳለሁ። ይህንን በዚህ መድረክ መዘርዘር የማያስፈልግና የማይገባ ቢሆንም ከጊዜ ሁኔታ አንጻር ጠቅለል ባለመልኩ መግለጽ ተገድጃለሁ። የመከላከያ ስትራቴጂያችን አንደኛ፣ ኢትዮጵያን የመከላከል ኃላፊነት በተወሰኑ መደበኛ ጦሮች ወይም የጦር ኃይላችን ተከሻ ላይ ብቻ የሚጣል ኃላፊነት ሳይሆን ህዝባዊ እንዲሆን፣ በይበልጥና ወይም በአመዛኙ የውጭ ጥገኛ ያደረገንና ነጻነታችንንና ደህንነታችንንም የዚያኑ ያህል የውጭ ኃይሎች በውጭ ኃይሎች እጅ ላይ ያለ ነው ለማለት የሚያስችለን በመሆኑ ተርበንም ሆነ ተራቅተን ወይም ጨርቅ ለብሰን ቀበቷችንን ጠበቅ በማድረግ ደረጃ በደረጃ የራሳችንን የመከላከያ ቴክኖሎጂ በአስቸኳይ እንድንገነባ፣ ይህ ጥረት እንደተጠበቀ ሆነ በመሳሪያ መጠንና አይነት ላይ ብቻ ሳይሆን እምነታችን ከመሳሪያው ኋላ ባለው ኢትዮጵያዊ ተዋጊ ጥራትና ብዛት ላይ እንዲሆን፣ መከላከያችን በአራት አይነት መደራጀት እንዳለበትና ይሄውም አንደኛ፣ ከውጭም ሆነ ከውስጥ የሚሰነዘር ጥቃትን ወይም የባዕዳንን ግልጽ ወረራ ዝግጅትን፣ ሰርጎ ገብነትን፣ ስለላንና የኢኮኖሚ ጥቃትን ሴራ ቀድሞ የሚቃኝ፣ የተቀረውን የመከላከያ ኃይል የሚያነቃ ወይም የሚያስጠነቅቅ፣ እስከዚያው ለተወሰነ ጊዜ የራሱን ችሎ በቋሚነትም ወይም በተነቃናቂነት ጠላቱን ለመክታትና ለወገን ጊዜ ለመግዛት የሚዋጋ የጠረፍ ጥበቃ ሰራዊት እንዲደራጅ፣ ከውስጥም ሆነ ከውጭ ከመሐከልም ሆነ ከዳር በአንድነታችንና በማህበራዊ ደህንነታችን ላይ የሚሰነዘርን ጥቃት ወይም ወረራ በተናጠል ወይም እንዳስፈላጊነቱ ከጠረፍ ጥበቃው ኃይልና ከመደበኛው ጦር ኃይል ጋር ሆኖ የአገሩን ደህንነት የሚያስከብር በየራስ ገዞችና አስተዳደር ክልሎች በከተማም በገጠር ከምርት እና ከዕለት ተግባሩ የማይነጠል የአካባቢ ህዝባዊ ሰራዊት በባዕዳን አጠራር ሚሊሻ ወይም ቴሪቶሪያል አርሚ የሚባለው ኃይል በአፋጣኝና በሚገባ በብቃት እንዲደራጅ። ሶስተኛ፣ በዓለም አቀፍ ደረጃ ወይም ስታንዳርድ በሚገባ የሰለጠነና የተደራጀ የህዝብ መብትና ህግ የሚያስከብር የፖሊስ ኃይል ተጠናክሮ እንዲቋቋም፣ ከጠረፍ ጥበቃ ከአካባቢ ህዝባዊ ሰራዊትና ከፖሊስ ሰራዊት አቅም በላይ የሆነ ወይም የጠጠረ ሁኔታ ሲፈጠር በተናጠል ወይም ከሌሎች ጋር አብሮ በማናቸውም የአየር ንብረት በማናቸውም የመሬት ገጽታ ኢኮኖሚያዊ በሆነና ባልተንዛዛ ሁኔታ በፍጥነት ተወርውሮ ጠላትን ድባቅ የሚመታ መደበኛ የጦር ኃይል ስትራቴጂካዊና አሳሳቢ በሆኑ የሀገሪቱ ክልሎች ወይም ማዕዘኖች እንዲደራጅ። አምስተኛ፣ የጠረፍ ጥበቃ ሰራዊት የህግ አስከባሪው ፖሊስ ሰራዊትና የጦር ኃይሉ የሰው አቅርቦት ወይም ምንጭ በወጣቶች መብትና ግዴታ ላይ የተመሰረተ የብሔራዊ ውትድርና አገልግሎት ህግና ደንብ እንዲወጣ። እነዚህ የተለያዩ ሚና ያላቸው አራት አይነት የሀገሪቱ የመከላከያና የደህንነት ዋስትና የሆኑ ኃይሎች እንደ አስፈላጊነቱ ለተወሰነ ጊዜ በፈረቃ በሚያገኙት ወታደራዊ ሳይንስና እውቀት እንዲሁም ልምድ ግዴታቸውን ካሟሉ በኋላ እስከ 60 ዓመት እድሜያቸው የተወሰነ ልምምድና የክለሳ ትምህርት እያደረጉ የሀገሪቱ ደጀን ወይም ሪዘርቭ ኃይል በመሆን ተመሳሳይ ችግር ያለባቸው አንዳንድ የተደራጁ ሀገሮች እንደሚያደርጉት ሁሉ ሀገሪቱ አንድ ወሳኝ እና አደገኛና ጠቅላላ ጥቃት ወይም የደህንነት ስጋት ሲገጥማት ባንዴና በተፋጠነ ሁኔታ ቢያስፈልግ በሚሊዮን የሚቆጠር ኃይል በመወርወር አንድነቷን፣ ነጻነቷንና እስከዛሬ ያላቋረጠ ሉዓላዊነቷን
ማስጠበቅና ማስከበር ያስችላል ተብሎ የወጣው ስትራቴጂ የምስራቁንና የሰሜኑን ድሎች በሰነባቸው አመታት ውስጥ ስለነበረ በቀላሉ የማይገመት ጊዜ ባክኗል ወይም አልፏል። ይህ የመከላከያ ዶክትሪን ወይም መመሪያ ቀደም ብሎ በተለያዩ ህጎች ኋላም በህገ መንግስታችንም ጸድቋል፣ በመላው ህዝብም ተደግፏል። ያለማለሰለስ በተገኘው መድረክ ሁሉ ተግባራዊ እንዲሆን አሳስበናል፣ ወትውተናል፣ ተማጥነናል። ከጥራቶቻችን ሻጥርና ከህዝቡ የመተባበር ጉድለት፣ ከፖለቲካ ሰራተኞችና ከአስፈጻሚ ክፍሎች ድክመት በከፊልም ተግባራዊ ባለመሆኑ ከመሆኑ በፊት ጥራቶቻችን ኢኒሼቲቭን ወይም ቅድሚያውን ወሰዱ። ከዚህ አንጻር ዋናው ችግራችን ኢትዮጵያውያን ሁሉ በርግጥ የሀገራችንን አንድነትና ሰላም በጽኑ እንፈልጋለን። ሰላም ተገኝቶ ሀገራችንን ለመገንባት ከፍተኛ ጉጉትና ምኞት አለን። ይሄ አጠያቂ አይደለም። ግን ይህንን ይቅርታ ይደረግልኝና ይህንን ሰላም እንዴት እንደምናገኝ አብዛኞቻችን አናውቅም። ሀገራችንን የምንወድና በጎ የምንመኝላትና የምንጠቀምባት ሁላችንም እኩል ችግሯን አንካፈልም፣ ለመስዋዕትነትም አንቀርብም። የኢትዮጵያ ሕዝብ ሆይ ላለፈ ክረምት ቤት አይሰራም እንዲሉ የጥንቱንና የቅርብ ታሪካችንን መተንተኑ ድሎቻችንን፣ የከፈልነውን መስዋዕትነት፣ ብርታታችንንና ድክመታችንንም ማውሳቱ የዘነጋነውን ለማስታወስ ያልተገነዘበውን